አዲስ አበባ ነው። ስሜ ሙሉ ንጉሴ ይባላል። አጋጣሚ እኔ ቤት ውስጥ ተቀምጬ ያለው አኖይንቲንግ ቻናልን አላቀውም ሲጀመር። ከዛ እንዲህ ቻናሉን ቼክ እያደረኩኝ ያለ አኖይንቲንግ ቻናልን አየሁት ማለት ነው። ከዛ በጣም ብዙ ጊዜ ያመኝ ነበረ፣ በጣም ለረጅም ጊዜ አመት ከሁለት አመት ከስምንት ወር አካባቢ ድረስ ያመኝ ነበረ። እና እዚህ ጋር ቻናሉን እያየው ያለ የሆነች እንትን ነች እዚህ ጋር እየተጸለየላት ያለ እግዚአብሔር ሰው እየጸለየላት ያለ ነው ያየሁት። እንዴ ይሄንንማ ቻናል እስኪ ማየት አለብኝ አልኩኝ። አጋንንት ሲወጣላት ነው ያየሁት። ከዛ አየሁትኝና ከስር ጌስታውስ ምናምን የሚላለ እኔም ይሄንንማ ማየት አለብኝ ይሄንን እዚህማ መሞከር አለብኝ አልኩኝና ለረጅም ጊዜ ስለማያመኝ ወደዚህ መጣው ማለት ነው። እዛ ያስታውከኝ ነበር በጣም ደምና ሁሌ ደም ነው ማስታውከው። ምግብ አልጠቀምም ነበር በጣም ቸገር ነበር። ከዛ እዚህ መጣውኝ ጌስታውስ ለመግባት ነው የመጣውት ማለት ነው። ልክ ስመጣ ፈውሴን ያረጋጋትኩት እዚህ በርጋ ነው። እግዚአብሔር ቀይ ነገር በፍጹም አልጠቀም ነበር። ቀይ ነገር ተጠቀምኩኝ ማለት ከደም ጋር ነው ተቀላቅሎ የሚወጣው ማለት ነው። ሁሌ ልክ እንደ ምጥ ነበር መሰቃየው የነበረው። ከዛ ጌስታውስ ገባሁኝ። ቀይ ምጋርማቹ ቀይ ወጡን ከዚ በስጋ ነው የበላሁት ማለት ነው። ፈውሴ ነው ያረጋጋትኩት። ከዛ ከዛ በንጋታው ጌስታውስ ከገባውም በኋላ በንጋታው የእግዚአብሔር ሰው ጸለየልኝ። ውስጥ ሁለት ድግምት አለ ተደግሞብሽ ነው ያ ነገር እግዚአብሔር አምላክ አፍርሶታል አለኝ። አሜን ብዬ ተቀበልኩ። አሜን ብዬ ተቀበልኩኝ። ከዛን ጊዜ ጀምሮ አመኝም አያውቁም ሰላም አግኝቻለሁ። እግዚአብሔርን አመስግኑ። ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር። ከዚህ በላይ አጨብጭቡ አጨብጭቡ ከዚህ በላይ እግዚአብሔር አምላክ ስሙ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። አሜን። ሚገርም ነው ለረጅም ጊዜ የሚያማት የጨጓራሽ ላይ ነው አይደል? አዎ። ሚገርም ነው ጌታ ኢየሱስ ክርስቶስ ያንን ሰበረልኝ ነው የምትለው። እስቲ ድገሙና ለጊዜ ለጌታችን ለመዳኔታችን ለኢየሱስ ክርስቶስ ሃሌሉያ እስኪ ጩሁና ያድናል በሉ። ይታደጋል በሉ። ይታደጋል። አሜን አሜን አሜን። ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብር እንደገና እስኪ አሜን። በኢየሱስ ስም በሉ ፈውስሽ ይጽና። አሜን። በጌታ በኢየሱስ ስም በሉ በሽታ ከላይሽ ላይ ይነቀል። አሜን። ለዘላለም ተፈውዘሻል። አሜን አሜን አሜን። እግዚአብሔርን አመስግኑ። ያጨበጨባችሁ ሸኙዋል። ተባረክ ይቴ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።